ሰላም እንዴት ናችሁ? እኔ ደህና ነኝ። ዛሬ የ11ኛ ክፍልን ባዮሎጂ ዩኒት 2 እናያለን። አብራችሁ ቆዩ። መጀመሪያ ሞለኪውሎች ለሁለት ይከፈላሉ፣ ኦርጋኒክ እና ኢንኦርጋኒክ የሚባሉት። ኦርጋኒክ የሚባሉት ሜንሊ ካርቦን እና ሃይድሮጅን ይዛል። ካርቦን እና ሃይድሮጅን በተለያዩ ኮምቢኔሽኖች ተቀምጠው ከዛ ደግሞ ኦክሲጅን፣ ናይትሮጅን ምናምን ሲጨመሩባቸው እነዛ ካርቦን እና ሃይድሮጅን ካለው ምንድነው ኦርጋኒክ ነው። ኢንኦርጋኒክ ለመባል ደግሞ ካርቦን ብቻ ወይ ሃይድሮጅን ብቻ ነው መኖር ያለበት እና ሁለቱም ላይኖር ይችላል። ግን ሁለቱም ካሉ ኦርጋኒክ ነው እንጂ ኢንኦርጋኒክ አይባልም ማለት ነው። ሌላው ደግሞ ውስጣችን ብዙ አይነት ኤሌመንቶች አሉ፣ ካልሲየም፣ ክሎሪን፣ ፍሎሪን፣ አይረን፣ ብዙ ነገሮች። ስለዚህ የእነሱንም ጥቅም ማወቅ አለብን። ለምሳሌ ካልሲየም ለአጥንቶቻችን፣ ለጥርሳችን፣ ለመስሎቻችን ይጠቅመናል። ክሎሪን ፎር ዳይጀስቲንግ ፉድ ነው። ፍሎሪን ደግሞ ለቱዝ ኢናመል። አይረን ያው ኦክሲጅንን በብለዳችን አማካኝነት ኬሪ አድርጎ ይዞራል፣ ሄሞግሎቢን የምንለው ነገር ማለት ነው። እሱ ነው። ፐርሰንቴጆቹን ማወቅ አለብን። አሁን ለምሳሌ በብዛት የሚገኙት አሁን ስፖንጅ ብለን መያዝ እንችላለን። ሰልፈር፣ ፎስፈረስ፣ ኦክሲጅን፣ ናይትሮጅን፣ ካርበን እና ሃይድሮጅን ማለት ነው። ስለዚህ እነዚህን ፐርሰንቴጅ ማወቅ አለብን። ከሁሉም ትልቁን የሚይዘው ሃይድሮጅን ነው። ሃይድሮጅን 59%፣ ኦክሲጅን 24%፣ ካርበን 11%፣ ናይትሮጅን 4%፣ እንዲሁም ደግሞ ሰልፈር እና ፎስፈረስ 2% ይይዛሉ ማለት ነው። Most cells are about 70% of water and some are as high as 90%. ውሃ በጣም ብዙ ጥቅሞች አሉ። የመጀመሪያው a place to live፣ ይህን አውቀዋለን። ሁለተኛው water is transparent ነው። ያ ማለት ላይት በውስጡ ማለፍ ይችላል ማለት ነው። እና ደግሞ ውሃ ትራንስፓረንት ነው አለን አይደለ? ስለዚህ ላይት ደግሞ ብዙ ዌቭሌንግዞች ያሉት እንትኖች አሉት። ለምሳሌ ሬድ እና የሎ ምናምን የሚባሉት ሁሉም የተለያየ ምንድነው ያላቸው ዌቭሌንግዝ ነው ያላቸው። ስለዚህ ብሉና ግሪን በጣም ፔኔትሬት ማድረግ ይችላሉ። ላይክ ብሉ እስከ 300 ሜትር ምናምን መድረስ ይችላሉ ማለት ነው ዲፕ። እና በጣም ደግሞ የማይሄዱት የሚባሉት ሬድ እና ኢንዲጎ ናቸው። ዋተር ሃዝ a high specific heat capacity። ስፔሲፊክ ሂት ካፓሲቲ ማለት 1 ግራም ውሃን በ1 ዲግሪ ሴልሺየስ ለማሳደግ የምንፈልገው ኢነርጂ ነው። ያ ማለት ውሃ ምንድነው ያለው? ሃይ ነው ያለው። ሃይ ስፔሲፊክ ሂት ካፓሲቲ ነው ያለው። ያ ማለት በትንሹ አይፈላም፣ በትንሹ አይቀዘቅዝም ማለት ነው። ስለዚህ ብዙ ኢነርጂ ያስፈልገዋል ለመፍላት። ይሄ ደግሞ እንዴት ነው የሚጠቅመው? አንደኛው ውሃ ውስጥ ያሉ ነገሮች እንዳይሞቱ ነው ማለት። አሁን ለምሳሌ በጣም ሃይ ሂት ካፓሲቲ ባይኖር ኖሮ ምን ይሆን ነበር? ቶሎ ይፈላ ነበር። ያ ማለት በፀሐይ ምክንያት ቶሎ ፈላ ማለት ውስጥ ያሉት ነገሮች ተቀቅለው ይሞታሉ ማለት ነው። ስለዚህ አንድ እሱ ጥቅሙ ነው። ሁለተኛው ኢንዛይም ነው። ኢንዛይም ላይ ስንመጣ የኢንዛይሞችን ፈንክሽኒንግ አፌክት ያደርጋል። እንዴት ከተባለ ያው ኢንዛይሞች ፈንክሽን ለማድረግ ማለት ቴምፕሬቸራቸው በጣም ሃይ ከሆነ ፈንክሽን ማድረግ አይችሉም የሚባል የለ። አይስ ኢዝ ሌስ ዴንስ ዳን ሊኩዊድ ዋተር። ያ ማለት የአይስ ሶሊድ ፎርም ከሊኩዊድ ፎርም ላይ ፍሎት ያደርጋል ማለት ነው። ሌሎቹን ሁሉንም አይነት ኤሌመንቶች ብናይ እንደዛ አይሆኑም። የውሃ የተለየ ነው። ይህ ለምንድን ነው የተባለው? መጀመሪያ ወደ 4 ዲግሪ ሴልሺየስ እያነሰ ወደ 4 ዲግሪ ሴልሺየስ ከሚሄድ ድረስ ኮንደንስ ያደርጋል። ከዛ ልክ 4 ዲግሪ ሴልሺየስ ላይ ሲደርስ እስከ 0 ዲግሪ ሴልሺየስ ድረስ አይስ እስከሚሆን ድረስ ማለት ነው ምን ይሆናል ማለት ነው? ኤክስፓንድ እያደረገ ይመጣል። ያኔ ዴንሲቲ ይቀንሳል። ዴንሲቲ ቀነሰ ማለት ደግሞ ፍሎት ያደርጋል ማለት ነው። ይሄ ደግሞ ምንድነው ጥቅሙ? ዋነኛው ጥቅሙ ምንድነው? ኦሽኖች ምናምን ነገር ብርድ ሲሆን ምናምን አይስ ይሰሩና ከላይ ፍሎት ያደርጉ፣ ከውስጥ ግን እንስሳቶች ይኖራሉ። ያ ምንድነው የሚጠቅመው? ይሄ አይሱ እንደ ኢንሱሌተር ነው የሚያገለግለው። ያ ማለት ሂት ከውስጥ እንዳይወጣ ያደርጋል። ስለዚህ እዛው ይቀራል ማለት ነው ሂቱ። ስለዚህ እዛ ውስጥ ያሉ ነገሮች ሰርቫይቭ ማድረግ ይችላሉ ማለት ነው። እንደገና ሌላው ነገር ደግሞ ሊመጣ ይችላል ማትሪክ ላይ ዋተር ፍሪዝ የሚያደርገው ከቶፕ ዳውን ነው ወይስ ከዳውን ቶፕ የሚባል ነገር? ከቶፕ ዳውን። ዋተር ሃዝ a high latent heat of vaporization። ይሄ ማለት ደግሞ latent heat of vaporization ማለት ደግሞ ልክ እንደ ቅድሙ ኢነርጂ ነው፣ ቶሎ ኢቫፖሬት ለማድረግ ያለው ኢነርጂ። ይሄ ደግሞ መኖሩ ምንድነው ጥቅሙ? ቴምፕሬቸር ኮንትሮል ላይ፣ ስዌቲንግ ምናምን ላይ እዚህ ላይ ጥቅም አለው። ዋተር ሃዝ high surface tension። እዚህ ጋር ምን ይላል? ሰርፌሱ ላይ ማለት ነው። ውሃ ልክ ቁጭ ብሎ ሰርፌሱ ላይ there is no hydrogen bonding above ይላል ከላይ። So the pull from the sides is stronger than it would otherwise be
and the molecules at the surface are held together more strongly ለዛ ከላይ በጣም ትናንሽ ማሳቸው ትናንሽ የሆኑ ኢንሴክቶች ራሱ ውሃ ላይ መራመድ ይችላሉ ማለት ነው። ስለዚህ ይሄ ነው የውሃ ጥቅም። ሌላው ደግሞ ውሃ ሌላኛው ጥቅሙ ምንድነው? እንደ ሪያክታንት ይጠቅማል ብዙ ኬሚካል ሪአክሽኖች ላይ። አንደኛው ፎቶሲንቴሲስ ነው። ፎቶሲንቴሲስ ላይ መጀመሪያ ውሃና ካርቦን ዳይኦክሳይድ ወስደን አይደለ ግሉኮስ እና ኤቲፒ የምናመርተው። ስለዚህ ፎቶሲንቴሲስ ውሃ ያስፈልገዋል። ሃይድሮላይሲስ ሪአክሽኖች ብዙ ሪአክሽኖች ያስፈልጋቸዋል። ለሴልም ያስፈልገዋል። እዚህ ጋር ደግሞ ምን ይላል? water as the medium for chemical reaction medium እንደ mediumም ይጠቅማል እንደ ሪአክታንትም እንደ medium። ስለዚህ እዚህ ጋር many of this takes place on the membrane system of the cell but others takes place in the liquid cytosol ማለት ነው of the cytoplasm. Also many of the reactions of photosynthesis and respiration takes place in the liquid inner regions of chloroplast in mitochondria. እዚህ ጋር water is an ideal medium for this reactions ይላል። ስለዚህ እንደገና ውሃ ሌላኛው ደግሞ ጥቅሙ ምንድነው? it can dissolve many substances universal solvent ይባላል። እንደገና ደግሞ has ideal viscosity ላይ ስንመጣ ቪስኮሲቲ ማለት የመወፈርን አይመቀጠል ነው። አሁን ለምሳሌ ሞር ቪስከስ ነው ማለት ሌስ ፍሉድ ነው። ሌስ ፍሉድ ሆነ ማለት ደግሞ ወፈረ ማለት ነው። ስለዚህ ውሃ ሌስ ፍሉድ ቢሆን ማነው ሞር ቪስከስ ቢሆን ኖሮ ምን ይፈጠር ነበር? ሃርት ፓምፕ ማድረግ አችልም ነበር። በቃ ብዙ ነገሮች ይኖሩ ነበር። ሎ ቪስከስ ቢሆን ኖሮ ሌስ ቪስከስ ቢሆን ኖሮ ደግሞ ሞር ፍሉድ ሆነ ቀጭን ሆነ ማለት ነው። ይሄ ቀጭን መሆኑ ደግሞ ምን ያደርገዋል ማለት ነው? ኦርጋኔሎች ሴሎችን ውስጥ መቀመጥ አይችሉም። ስለዚህ ውሃ water is just too important በጣም ይጠቅመናል ለኛ ማለት ነው። እሺ ስለ ካርቦሃይድሬትስ እኔ ካርቦሃይድሬትስ contain the element carbon hydrogen እና ኦክሲጅን ነው የሚይዙት። ያ ማለት ደግሞ ካርበን ሁለት ሃይድሮጅን ለአንድ ኦክሲጅን ማለት ነው። ቺን ሬሾ መርሳት የለብንም። ትንሿ የምትባለው ካርቦሃይድሬት የምትይዘው 12 አተም ነው። ያ ማለት C3H6O3 ማለት ነው። ስለዚህ ያ ማለት 12 አተሞችን ትይዛለች። እንደገና ደግሞ 3 ካርበን ነው የምትይዘው። ያ ትራዮስ ሹገር ትባላለች ማለት ነው። ስለዚህ ካርቦሃይድሬቶችን ጥቅሞችን the first one they are used up to release energy in respiration ላይ energy ለመስጠት carbohydrates are convenient form in which to store chemical energy ስለዚህ chemical energy ስቶር ለማድረግ ስታርች ለምሳሌ ፕላንቶች ላይ ግላይኮጅን ደግሞ አኒማሎች ላይ እንደገና ደግሞ ስትራክቸራል ፈንክሽንም አላቸው። ለምሳሌ ሴሉለስ አሁን ለምሳሌ ሴል ወል ውስጥ ይገኛል። ፕላንት ሴል ወል ውስጥ የፕላንት ሴል ወል ውስጥ ማለት ነው የሚገኘው። ቺትን ፈንጋይ ውስጥ እንደገና ደግሞ አንትሮፖድስ እና ሌሎች ኤግዞስኬሌታል ኢንሴክቶች ውስጥ ይገኛል። ፔፕቲዶግላይከን ደግሞ ባክቴሪያ ሴል ውስጥ ታይፕ ኦፍ ካርቦሃይድሬትስ ይላል። ቤዝድ ኦን ኮምፕሌክሲቲ ማለት ነው። ሞኖሳካራይድ፣ ዳይሳካራይድ፣ ኦሊጎሳካራይድ እና ፖሊሳካራይድ። ሞኖሳካራይድ ሞኖ እንደሚለው አንድ ሹገር ዩኒት ሲሆን ማለት ነው። ዳይሳካራይድ ሁለት ሲሆን ሁለት ሹገር ዩኒት። ኦሊጎሳካራይድ ከ2 እስከ 10 ሹገር ዩኒት። ፖሊሳካራይድ ደግሞ ከ10 በላይ። ለምሳሌ ግላይኮጅን፣ ሴሉለስ፣ ቺቲን አሁን ያልኳቸው። እሺ ወደ ሞኖሳካራይድ እንቆይ። እነዚህ ሞኖሳካራይድ የሚባሉት ሲንግል ሹገር ዩኒቶች ናቸው። እንደገና ደግሞ ምን መሆን አይችሉም? ሃይድሮላይዝድ መሆን አይችሉም። እነዚህ ከለርለስ ናቸው፣ ክሪስታላይን ሶሊድስ ናቸው። እንደገና ደግሞ ሶሉብል ኢን ዋተር ናቸው፣ ስዊትም ናቸው። ግን ሶሉብል ኢን ዋተር ከሆኑ ደግሞ ኢንሶሉብል ኢን ነን ፖላር ሶልቨንትስ ማለት ነው። ከዛ እዚህ ጋር ምን ይላል? despite their high molecular weights the presence of large number of OH groups makes the monosaccharides much more water soluble than most molecules of similar molecular weight. እሺ ሌላኛው ደግሞ እነዚህን ክላሲፋይ እናደርጋቸው። ሁለት አይነት ግሩፖችን ፖሰስ ያደርጋሉ እነዚህ ሞኖሳካራይድስ ማለት ነው። ምናምን ፍሪ አልዲሃይድ እና ፍሪ ኬቶ ግሩፕ ይኖራቸዋል ማለት ነው። ሁለቱም ሳይሆን አንዱ አልዶዝ ነው፣ አንዱ ኬቶዝ ነው የሚባለው። ምክንያቱም ሁለቱንም መያዝ አይችልም። ለምሳሌ ትራይ ኦፍ ሹገር ላይ ስንመጣ ትራይ ማለት 3 ነው። ስለዚህ 3 ካርበን ያለው ሹገር ማለት ነው። ስለዚህ C3H6O3 ይሆናል ማለት። ለምሳሌ ግላይሴራልዲሃይድ፣ ዳይሃይድሮክሲል አሲቶን እነዚህ አሁን ለምሳሌ ትራይ ኦፍ ሹገሮች ናቸው። ፔንቶስ ደግሞ ፔንት ማለት 5 ነው። ስለዚህ 5 ካርበን ሹገር ያላቸው ናቸው። C5H10
ለምሳሌ ራይቦዝ፣ ዲኦክሲ ራይቦዝ። እነዚህ አሁን ለምሳሌ ራይቦዝ እና ዲኦክሲ ራይቦዝ ምን ውስጥ ነው የሚገኙት? ኒውክሊዮታይድ ውስጥ ማለት ነው። ሄክሶስ ደግሞ እነዚህ በጣም ኮመን ናቸው። they are the most common የሚባሉት ሄክሶስ ናቸው። ስንት ካርበን ያላቸው ናቸው? 6 ካርበን ያላቸው C6H12O6 ማለት ነው። በጣም የምናውቀው ግሉኮስ አለ፣ ፍሩክቶስ አለ። ከሞኖሳካራይዶች ውስጥ ደግሞ ሞስት አበንደንት የሚባለው ግሉኮስ ነው። there are several different triose pentose and hexose እና እነዚህ ብዙ የሚሆኑት ደግሞ በምንድነው ምን ስለሆኑ ነው ማለት አንድ ትራዮዝ የሚባል አለ አይደለ? ትራዮዝ ሹገር ውስጥ ምን አልኩኝ? ለምሳሌ ግላይሴር አልዲሃይድ እና ዲኦክሲ ዲ ሃይድሮክሲል አሴቶን አልኩኛ። ስለዚህ እነዚህ ሁለቱ ምንድናቸው? እርስ በርስ አይዞመርስ ናቸው። አልዲሃይድ ግሩፕ ያላቸው አልዶዝ ይባላሉ። ኬቶን ግሩፕ ያላቸው ኬቶስ ይባላል። አልዲሃይድ ግሩፕ የሚባለው CHO ሲሆን ኬቶን ደግሞ CO ነው። በአልዶዝ እና በኬቶስ መካከል ያለው ትልቁ ልዩነት the ability to polymerize ነው። ስለዚህ nearly all the polysaccharides found in living things are polymers of aldose monosaccharides። ስለዚህ አቢሊቲው የማነው ከፍተኛ ማለት ነው? የአልዶዝ ነው ማለት ነው። the structure of monosaccharides ምን ሊሆን ይችላል? ስትሪች ቼን መሆን ይችላል። ከዛ ደግሞ ወደ ሪንግ መቀየር ይችላል። አሁን ለምሳሌ ግሉኮስን እንውሰድ። ግሉኮስ ስትሪች ቼን አለው ይሄ ማለት ነው። ከዛ ይሄኛው ስትሪች ቼን ደግሞ ወደ ሪንግ መቀየር ይችላል። ወደ ሪንግ ሲቀየር ደግሞ ግሉኮስ በሚገርም ሁኔታ ሁለት አይነት አለው፣ አልፋ ግሉኮስ እና ቤታ ግሉኮስ። የነዚህ ልዩነታቸው ምንድነው? እንደምታዩት የመጀመሪያው ካርበን ላይ ነው። የመጀመሪያው ካርበን ላይ ሃይድሮጅን ከላይ፣ ሃይድሮክሳይድ ግሩፕ ከታች ሲሆን አልፋ ነው። ሃይድሮክሳይድ ግሩፑ ደግሞ ከላይ ሲሆን ቤታ ነው ማለት ነው። ግሉኮስ አልዶዝ ነው። ፍሩክቶስ ደግሞ ኬቶስ። ፍሩክቶስ ወደ ሪንግ ሲቀየር አንድ ፎርም ብቻ ነው ያለው። እሱን እዚህ ጋር ማየት እንችላለን። ስቴሪዮአይዞሜሪዝም የምንለው ነገር ምንድነው? compounds having same structural formula but they differ in spatial configuration የተለያየ ግን ስትራክቸራል ፎርሙላቸው አንድ አይነት የሆነ ማለት ነው። ሌላኛው ደግሞ ዲ እና ኤል የሚባሉ ነገሮች አሉ። when the hydroxyl group on the reference carbon is on the right ምንድነው የምንለው? ዲ on the left ደግሞ ሲሆን ኤ። chemical property of monosaccharide ላይ እንምጣ። all monosaccharides are reducing sugars because they have free anomeric carbon ስላላቸው። anomeric carbon የሚባሉት እነዛ ናቸው ቅድም ያልኳቸው አልፋ እና ቤታን የሚወስኑት እነሱ anomeric carbon ይባላሉ፣ እነዛ ካርበኖች ማለት ነው። ስለዚህ free anomeric carbon ስላላቸው ምንድናቸው? reducing sugar ናቸው። sugars having a free aldehyde or ketone group can reduce Cu++ to Cu+. ስለዚህ እነዚህ ለዛም ነው reducing የተባሉት። ወደ እንትን እንመጣለን ወደ ቴስቱ። ዳይሳካራይድስ ደግሞ የምንላቸው ቅድም እንደተናገርኩት ሁለት ሞኖሳካራይዶች ጆይን ሲያደርጉ ነው አይደለ? ለምሳሌ ዳይሳካራይዶችን ኤግዛምፕል ልስጣችሁ። ማልቶስ፣ ሱክሮስ፣ ላክቶስ። አሁን ማልቶስ የሚባለው አልፋ ግሉኮስ እና አልፋ ግሉኮስ ጆይን ሲያደርጉ ነው። ሱክሮስ ደግሞ ቴብል ሹገር የምንለው ይሄ ሁሉ የምንጠቀመው እና አልፋ ግሉኮስ እና ቤታ ፍሩክቶስ። ላክቶስ ደግሞ የሚልክ ሹገር ነው። ይሄ ደግሞ ቤታ ግሉኮስ እና ቤታ ጋላክቶስ ማለት ነው ሲገናኙ። ስለዚህ ሲገናኙ ስንል ምን አለ? ቦንድ አለ፣ ሪአክሽን አለ አይደል? ቦንዱ ምን ይባላል? ግላይኮሲዲክ ቦንድ። ሪአክሽን ደግሞ ኮንደንሴሽን ሪአክሽን። ኮንደንሴሽን ሪአክሽን ደግሞ አሁን ለምሳሌ ማልቶስን ወደ አልፋ ግሉኮስ ለመቀየር ደግሞ ምንድነው የምንጠቀመው? ውሃን ጨምረን ሃይድሮላይሲስ ሪአክሽን ነው የምንጠቀመው። እሱ ማወቅ አለብን እና the glycosidic bond protects the anomeric carbon from oxidation. ስለዚህ sucrose is the most common non-reducing sugar. sucrose ምንድነው? non-reducing። እሺ የሞኖሳካራይድ እና የዳይሳካራይድ ደግሞ ኮመን የሆናቸው ፕሮፐርቲያቸው they have sweet taste, they are white crystalline, they are really readily soluble in water, their names always end in OSE። ማንኛውም ስማቸው ማልቶስ፣ ሱክሮስ፣ ጋላክቶስ፣ ግሉኮስ ብዙዎቹ ሁሉም ማለት ይቻላል በኦኤስኢ ነው የሚያልቀው ስማቸው። ሌላኛው ደግሞ የረሳሁት ነገር ቦንዱን ስንሰይም አሁን እዚህ ጋር ሱክሮስ አለ አይደለ? ሱክሮስ የምንና የምንድነው ብለን አልፋ ግሉኮስ እና ቤታ ፍሩክቶስ ሲገናኙ አይደለ? ስለዚህ የግሉኮሱ አንደኛው ካርበን የፍሩክቶሱ ደግሞ አራተኛው ካርበን ናቸው የሚገናኙት። ስለዚህ ቦንዱ ምን እንለዋለን? አልፋ 1,4 ግላይኮሳይዲክ ቦንድ እንለዋለን ማለት ነው። ወደ ፖሊሳካራይድስ እንምጣ። ፖሊሳካራይድስ ከ10 በላይ ሞኖሳካራይድ ዩኒቶች አንድ ላይ ሲሰበሰቡ ነው ፖሊሳካራይድስ የምንላቸው። ስለዚህ
እነዚህ ፖሊሳካራይድስ ምንድናቸው ማለት ነው? ማክሮ ሞለኪውል ናቸው ወይም ደግሞ ፖሊመር ናቸው። በቃ እነዛ ብዙዎቹ ሲገናኙ ማለት ነው የሚፈጠረው። እና a polymer molecule is made from many smaller usually identical ናቸው most of the time ማለት ነው። ግን ሊለያይም ይችላል። ስለዚህ ይህንን ሊለያይም ይችላል ስንል ሁለት አይነት ፖሊሳካራይዶች አሉ ማለት ነው። ሆሞ ፖሊሳካራይድ እና ሄትሮ ፖሊሳካራይድ። ሆሞ ከሆነ the same type of monomer join ሲያደርጉ ነው። ሄትሮ ከሆነ ደግሞ የተለያዩ ሞኖመሮች join ሲያደርጉ ማለት ነው። starch እና glycogen are polymers of alpha glucose. Cellulose is the polymer of beta glucose. Proteins are polymers of amino acids. Nucleic acids are polymer of nucleotides. ይሄ ፖሊመር እና ሞኖመር የሚለውን ነገር ለማሳወቅ ማለት ነው። ስለዚህ polysaccharide ደግሞ may be composed of 1, 2 or several different monosaccharides. አንድ ወይም ሁለት ታይፕ ነው የተባለ ብዛታቸው ነው ታይፕ። ስለዚህ እነዚህ ደግሞ አንደኛ they are the most abundant እንትን ናቸው ካርቦሃይድሬት። ከካርቦሃይድሬቶች ውስጥ most abundant የሚባሉት ምንድናቸው? ፖሊሳካራይድ። ከማን ከሞኖ ከዳይ እና ከኦሊንጎ ከፖሊ እነዚህ ናቸው most abundant. they are not sweet አይጣፍጡም። they are not crystalline solids. they are insoluble in water. ይሄን ነው ማወቅ ያለብን። እና ደግሞ polysaccharides differ from each other in እርስ በርስ በምንድን ነው የሚለያዩት? the identity of their recurring monosaccharide units በሞኖሳካራይዶቻቸው the length of their chains, the type of bond linking units, the degree of branching. ፈንክሽናቸው ሁለት አይነት ነው primary structural እና storage of energy. structural function አላቸው storage of energy ይጠቅማሉ ማለት ነው። እና ይሄ ነው አሁን ለምሳሌ እዚህ ጋር የምናየው ግላይኮጅን፣ ስታርች፣ ሴሉለስ ብዙዎቹ እነዚህ ግላይኮጅን፣ ስታርች፣ ሴሉለስ ምናምን የምንላቸው ምንድን ናቸው? ፖሊመርስ ናቸው። ስለዚህ ስለሱ እናያለን ማለት ነው። መጀመሪያው ስታርች ነው። ስታርች is not a single compound but a mixture of amylose እና amylopectin። ስለዚህ እነዚህ ሁለቱም በደንብ ማወቅ አለብን። አሚሎዝ የምንለው just linear molecule ነው እና ሁሉም ደግሞ እነዛ የተገናኙት thousands and millions of alpha glucose molecules join የሚያደርጉት በአልፋ 1,4 glycosidic bond ብቻ። እንደገና ደግሞ as it is being formed, this long chain winds itself into a helix. amylopectin ደግሞ ይሄ ባክቦን አለው ልክ እንደ አሚሎዝ ሆኖ ባክቦን አለው። ባክቦኑ ምንድነው? አልፋ 1,4 glycosidic bonds። ግን አሚሎፔክቲን ከአሚሎዝ የሚለየው ምንድነው? ብራንች አለው። ምን አይነት ብራንች? አልፋ 1,6 glycosidic bond እነዚህን የያዘ ሌላ ብራንቾች አሉት። ያ ነው የሚለየው ማለት ነው። The branching nature of amylopectin means that there are many ends to the molecule ማለት ነው. This allows it to be quickly hydrolyzed by enzymes acting at the end of the chains to release glucose for respiration. ይሄ ነው ማለት ነው። እንደገና why starch stains blue or black or blue-black while iodine ማለት ነው። The amylose molecule winds itself into a helix when it contacts with water. ከውሃ ጋር ሲገናኝ አሚሎዙ ወደ ሄሊክስ ይቀየራል። This allows the reaction to occur between the starch and the iodine solution. Rows of iodine atoms sit inside the amylose helix. These change the light absorbing property of both, so that the amylose iodine complex appears blue. Starch in different plants have different proportions of amylose and amylopectin. ያ ነው black blue ምናምን የሚያደርገው ፕሮፖርሽኑ የተለያየ ስለሆነ። ስለዚህ ይሄ ነው ማለት ነው። How the structure of starch is suited to its function. Starch is a plant storage carbohydrate ብለናል። ስቶሬጅ ነው እንደገና ለፕላንት ነው። ስለዚህ ስትራክቸሩ እንዴት ነው ለዚህ ነገር suitable ያደርገው? አንደኛው ሁለቱም አሚሎዝ እና አሚሎፔክቲን ኮምፓክት ናቸው። ስለዚህ በቃ so many alpha glucose molecules can be stored in a small space without affecting cell metabolism. ኮምፓክት ስለሆኑ በስሞል ስፔስ ውስጥ መቀመጥ ይችላል። ሌላኛው ደግሞ both amylose እና amylopectin are insoluble. ምንድናቸው? insoluble ናቸው። In addition, because amylose and amylopectin are insoluble, the molecule cannot move out of cells. They remain in storage organs. An enzyme that digests protein is a protease.
one that digests lipids is a lipase. An enzyme that digests starch is an amylase because it acts on the amylose and amylopectin that makes up the starch. ቀጣዩ ግላይኮጅን ነው። ግላይኮጅን ምንድነው ብለናል? is the polymer of alpha glucose ልክ እንደ ስታርች ግን ከስታርች በምንድነው የሚለየው? አንደኛው አኒማል ውስጥ ነው የሚገኘው ማለት ነው። ለዛ ነው የሚለየው። Glycogen is a storage carbohydrate in animal cells. It has a similar structure to that of amylopectin, but there are more alpha 1,6 links አሉት ማለት ነው። ስለዚህ much more highly branched ነው ከአሚሎፔክቲን ይልቅ ማለት ነው። Because of this, it can be hydrolyzed even more quickly to release glucose for respiration. This is important because animals have a higher metabolic rate than plants and needed to release energy more quickly to drive their metabolic process. ለኛ በጣም ቶሎ ስለምንፈልግ ኤነርጂ ለኛ በጣም ጠቃሚ ሆኖ ያገኘነው እንደዛ ነው ማለት ነው። ቀጣዩ ደግሞ ሴሉለስ። ወደ ሴሉለስ ስንመጣ ሴሉለስ ያው ለፕላንት ነው። እንደገና ደግሞ ምንድነው ጥቅሙ? ለፕላንት ነው። እንደገና ደግሞ ጥቅሙ ምንድነው? ስትራክቸራል ጥቅም ነው። ፕላንት ውስጥ ያለው ሴል ወል ውስጥ ነው የሚገኘው ሴሉለስ ማለት ነው። It is an unbranched homopolymer of beta glucose molecules joined by beta 1,4 glycosidic bond. ይሄ በቃ ስለ ሴሉለስ ሁሉ ነገር ነው። አንደኛ unbranched ነው፣ ሁለተኛ ሆሞ ነው፣ እንደገና ደግሞ ቤታ ግሉኮስ ነው የሚይዘው። ስለዚህ ይሄንን ማወቅ እንችላለን ማለት ነው። The most abundant organic molecule on earth cellulose. It accounts for 50% or more of all carbons in plants. ስለዚህ it is insoluble, polysaccharide insoluble ነው. Like chitin cannot be digested by vertebrates. Most animals cannot use cellulose as a fuel source because they lack an enzyme to hydrolyze the beta 1,4 linkage. The clonic bacteria digest መደረግ ይችላል. However, because of different positions of H and OH groups on carbon atoms, one compared to alpha glucose, even every other glucose unit in the chain is upside down molecules like side by side and hydrogen bond to each other. አንዱ እንደዚህ ሲሆን አንዱ እንደተገለበጠ ነው። እንዲህ ያለ ነው ማለት ነው የሚቀጥለው ስትራክቸሩ ላይ ሴል ወሉ ስትራክቸሩ እንደዚህ ነው የሚመጣው ማለት ነው። How the structure of cellulose is suited for its function. The cellulose molecule is unbranched and this allows the hydrogen bonding and the formation of microfibers. ስለዚህ if it were branched, microfibers could not form. ለዛ ነው ማለት ነው። It is the fibrous nature of cellulose that gives the cell walls their strength, but also gives them some flexibility ማለት ነው። ለዛ ነው ሊፒድ ያው ከካርቦሃይድሬት ጋር ይመሳሰላል። በምንድነው የሚመሳሰለው? ካርቦን፣ ሃይድሮጅን እና ኦክሲጅን አለው። ግን ሌስ ኦክሲጅን ያለው ከካርቦሃይድሬት ይልቅ ማለት ነው። እና ደግሞ ሌላው ከካርቦሃይድሬት የሚለየው ፎስፈረስ፣ ናይትሮጅን እና ሰልፈር ሊይዝ ይችላል። ይሄ ነው። ሌላው በቃ ከእንትን ጋር አንድ አይነት ነው ከካርቦሃይድሬት ጋር። ግን ሊፒዶች ደግሞ ከሁሉም ባዮኬሚካል ሞለኪውሎች ትልቁን ኢነርጂ ይልድ የሚያደርግልን ሊፒድ ነው። ስለዚህ ለሜታቦሊክ ኢነርጂ የምንጠቀመው ሊፒዶችን ነው። ሊፒድስ are insoluble in water። ስለዚህ ሶለብል የሆኑት ምን ውስጥ ናቸው? ነን ፖላር ኦርጋኒክ ሞለኪውል ውስጥ ለምሳሌ ኢተር፣ ቤንዚን፣ አሴቶን፣ ክሎሮፎርም እነዚህ ውስጥ ምንድነው? ሶለብል ነው። ውሃ ውስጥ ግን insoluble ነው። Lipids are hydrophilic because they consist mostly of hydrocarbons which form non-polar covalent bonds. Mostly hydrocarbons ነው የሚይዙት። እና ደግሞ ሌላው አንድ በጣም ጠቃሚው ነገር lipids are not polymers. ፖሊመሮች አይደሉም በጭራሽ። ሊፒዶች ምንድናቸው? የግላይሴሮል እና ፋቲ አሲድ አንድ ላይ ሲሆኑ ነው። ግላይሴሮል is a polyhydroxyl group alcohol ማለት ነው። ይሄ ማለት ግላይሴሮል ባለ 3 ካርቦን ሆኖ እያንዳንዱ ካርቦን ላይ ሃይድሮክሲል ግሩፕ የተጣበቀበት ነው።